ማለዳ ላይ የካህናት አለቆችና የሕዝብ ሽማግሌዎች ሁሉ ኢየሱስ ስለሚገደልበት ሁኔታ ተመካከሩ። ካሰሩትም በኋላ ወስደው ለገዢው ለጲላጦስ አሳልፈው ሰጡት። አሳልፎ የሰጠው ይሁዳም ኢየሱስ እንደተፈረደበት ባየ ጊዜ ተጸጸተ። የወሰደውን 30 ጥሬ ብር ለካህናት አለቆችና ለሕዝቡ ሽማግሌዎች መልሶ በመስጠት ንጹሕ ሰው አሳልፌ በመስጠቴ በድያለሁ አለ። እነርሱም ታዲያ እኛ ምን አገባን? የራስ ጉዳይ ነው አሉት። ስለዚህ ይሁዳ ብሩን በቤተ መቅደስ ውስጥ ወርውሮ ወጣ። ሄዶም ራሱን ሰቅሎ ሞተ። የካህናት አለቆች ብሩን አንስተው የደም ዋጋ ስለሆነ ወደ መባ ልንጨምረው አይፈቀድም አሉ። ተመካክረውም ለእንግዶች የመቃብር ስፍራ እንዲሆን በገንዘቡ የሸክላ ሰሪውን ቦታ ገዙበት። ስለዚህም ያ ቦታ እስከ ዛሬ ድረስ የደም መሬት ተብሎ ይጠራል። በዚህም በነቢዩ ኤርምያስ እንዲህ ተብሎ የተነገረው ተፈጸመ። ለእርሱ ዋጋ ይሆን ዘንድ የእስራኤል ልጆች የገመቱትን 30 ጥሬ ብር ተቀበሉ። እግዚአብሔርም ባዘዘኝ መሠረት ለሸክላ ሰሪው ቦታ ከፈሉ። በዚህ ጊዜ ኢየሱስ አገረ ገዢው ፊት ቀረበ። አገረ ገዢውም አንተ የአይሁድ ንጉሥ ነህን? በማለት ጠየቀው። ኢየሱስም አንተው እንዳልኸው ነው ሲል መለሰለት። የካህናት አለቆችና ሽማግሌዎች ሲከሱት ግን ምንም መልስ አልሰጠም። በዚህ ጊዜ ጲላጦስ ስንት ነገር አቅርበው እንደሚከሱ አትሰማምን? አለው። እርሱ ግን አገረ ገዢው እስኪገረም ድረስ ለቀረበበት ክስ አንዲት ቃል እንኳ አልመለሰም። አገረ ገዢው ሕዝቡ በበዓሉ እንዲፈታላቸው የሚጠይቁትን አንድ እስረኛ የመፍታት ልማድ ነበረው። በዚያን ጊዜ በአመፅ የታወቀ በርባን የሚባል እስረኛ ነበር። ሕዝቡ እንደተሰበሰቡ ጲላጦስ ከበርባንና ክርስቶስ ከሚባለው ከኢየሱስ ማንን እንድፈታላችሁ ትፈልጋላችሁ? አላቸው። ጲላጦስም በቅናት አሳልፈው እንደሰጡት ያውቅ ነበርና በፍርድ ወንበር ላይ ተቀምጦ ሳለ ሚስቱ በእርሱ ምክንያት ዛሬ በሕልም ብዙ ስለተሰቃየው በዚያ ንጹሕ ሰው ላይ ምንም ነገር እንዳታደርግ የሚል መልእክት ላከችበት። ነገር ግን የካህናት አለቆችና ሽማግሌዎች በርባን እንዲፈታላቸው፣ ኢየሱስ ግን እንዲገደል ይለምኑ ዘንድ ሕዝቡን ያግባቡ ነበር። አገረ ገዢውም ከሁለቱ ማንን እንድፈታላችሁ ትፈልጋላችሁ? በማለት ጠየቀ። እነርሱንም በርባንን በማለት መለሱ። ጲላጦስም ታዲያ ክርስቶስ የተባለውን ኢየሱስንስ ምን ላድርገው? አላቸው። ሁሉም ይሰቀል አሉ። ጲላጦስም ለምን? ምን ክፉ ነገር አድርጓል? በማለት ጠየቃቸው። እነርሱ ግን አብዝተው እየጮኹ ይሰቀል አሉ። ጲላጦስ ሁኔታው ሽብር ከማስነሳት በስተቀር ምንም ፋይዳ የሌለው መሆኑን ተመልክቶ እኔ ከዚህ ሰው ደም ንጹሕ ነኝ፣ ከእንግዲህ ኃላፊነቱ የራሳችሁ ነው በማለት ውሃ አስመጥቶ በሕዝቡ ፊት እጆቹን ታጠበ። ሕዝቡም በሙሉ ደሙ በእኛና በልጆቻችን ላይ ይሁን ብለው መለሱ። በዚህ ጊዜ በርባንን ፈታላቸው። ኢየሱስን ግን ካስገረፈው በኋላ እንዲሰቀል አሳልፎ ሰጠ። ከዚያም የአገረ ገዢው ወታደሮች ኢየሱስን ወደ ገዢው ግቢ ወሰዱት። ሰራዊቱንም ሁሉ በዙሪያው አሰባሰቡ። ልብሱን ገፈው ቀይ ልብስ አጠለቁለት። እሾህ ጎንጉነው አክሊል በመሥራት ራሱ ላይ ደፉበት። የሸምበቆ በትር በቀኝ እጁ በማስያዝ በፊቱ ተንበርክከው የአይሁድ ንጉሥ ሆይ ሰላም ለአንተ ይሁን በማለት አሾፉበት፣ ተፉበትም። የሸምበቆ በትሩን ከእጁ ወስደው ራሱ ላይ በሸምበቆ ደጋግመው መቱት። ካሾፉበት በኋላም ቀዩን ልብስ ገፈው የራሱን መጎናጸፊያ ለበሱት። ሊሰቅሉትም ይዘውት ሄዱ። ይዘውትም ሲሄዱ ስምዖን ተብሎ የሚጠራ የቀሬና ሰው አገኙ። መስቀሉንም እንዲሸከም አስገደዱት።
ትርጉሙ የራስ ቅል ስፍራ ከሆነው ጎልጎታ ከተባለው ቦታ ሲደርሱ ከሐሞት ጋር የተቀላቀለ የወይን ጠጅ እንዲጠጣ ሰጡት። እርሱ ግን ቀምሶ ሊጠጣው አልፈቀደም። ከሰቀሉትም በኋላ እጣጥለው ልብሱን ተካፈሉ። በዚያም ተቀምጠው ይጠብቁት ነበር። ከራስጌውም ይህ የአይሁድ ንጉሥ ኢየሱስ ነው የሚል የክስ ጽሑፍ አኖረ።